የተጀመሩ የልማትና የጸጥታ ስራዎችን ከግብ ለማድረስ በትኩረት እንደሚሰሩ የጎንደር ከተማ ምክር ቤት አባላት ተናገሩ። የጎንደር ከተማ ምክር ቤት አራተኛ ዙር 11ኛ ዓመት ሶስተኛ መደበኛ ጉባኤ እያካሄደ ነው። አዲስ አለማየሁ። የጎንደር ከተማ ምክር ቤት አራተኛ ዙር 11ኛ ዓመት ሶስተኛ መደበኛ ጉባኤውን አካሂዷል። ጉባኤውን በንግግር የከፈቱት የምክር ቤቱ አፈ ጉባኤ እናትነሽ ዋለ ባለፉት 9 ወራት የከንቲባና የስራ አስኪያጅ ችሎት ተቋቁሞ ተገልጋዮች ይደርስባቸው የነበረውን እንግልት ለመቀነስ የተሰራው ተግባር ጥሩ ጅምር ነው ብለዋል። ያም ቢሆን የኑሮ ውድነት፣ እገታ፣ የስራ ዕድል ፈጠራ ውስንነትና ለከተማው ህዝብ በቂ ንጹህ መጠጥ ውሃ አቅርቦት አለመኖር ነዋሪዎችን ለምሬት ዳርጓል ብለዋል። ጊዜው የፈጠረው ችግር ተጨምሮበት የሚፈለገውን የስራ ዕድል ፈጠራ አለመሰራቱ ከተማው በወንዞችና በምንጮች በተፈጥሮ የታደለች ብትሆንም የከተማው ህዝብ ግን የንጹህ መጠጥ ውሃ አቅርቦት ችግር ከጊዜ ወደ ጊዜ እያደገ የመጣ ችግር መሆኑ፣ ህገወጥ ግንባታ የከተማችን ህዝብ ከሚያነሳቸው ችግሮች መካከል ጥቂቶቹ ናቸው። ስለሆነ በዚህ ጉባኤያችን በከተማችን የተሰሩ የሰላምና የልማት ስራዎች መልካም ተሞክሮች እንደ እርሾ ሆነው እንዲቀጥሉ ወይም እንዲጸኑ፣ ችግሮች ደግሞ በመለየት እንዲስተካከሉ አቅጣጫ መስጠት ይገባል። የምክር ቤቱ አባላት በበኩላቸው ህገ መንግስቱ በሰጣቸው ስልጣንና ተግባር መሰረት ህብረተሰቡ ከመንግስት የሚፈልጋቸውን የልማትና የመልካም አስተዳደር ስራዎች በተገቢው መንገድ እንዲያገኙ በትኩረት እንደሚሰሩ አንስተዋል። ከህብረተሰቡ የሚሰበሰበው በገንዘብ፣ በጉልበት፣ በእውቀት፣ በማቴሪያል የሚሰበሰብ ገንዘብ አለ ለመሰረተ ልማት። ይሄ በተገቢው መንገድ ለታለመለት አላማ መዋሉን ቋሚ ኮሚቴው ከተማ ላይ ያለው የከተማ ምክር ቤቱ ቋሚ ኮሚቴ ብቻ ሳይሆን በቀበሌ ምክር ቤቶችም ያሉ ቋሚ ኮሚቴዎች ክትትልና ቁጥጥር ያደርጋሉ። ይሄን ይከታተላል፣ ይቆጣጠራል። የሚገጥማቸው ችግር ካለ ደግሞ ይደግፋል ማለት ነው። የበጀትና ፋይናንስ ቋሚ ኮሚቴ አባል ነኝ። በቀጣይ በየመስሪያ ቤቱ ክትትል እናደርጋለን። በዚህ ክትትል መሰረት ከተፈጸሙ ለመጨረሻው የአመቱ ሪፖርት ላይ እናቀርባለን። ምክንያቱም እኛ የህዝብ ወኪል ነን። የህዝብ ወኪል ስለሆነ ለህዝብ ያልተሰሩ ስራዎችን እነዚህ ያልተሰሩ መጽደቅ የለባቸውም ብለን እንደምንከራከር አቋም ይዘናል። በከተማ አስተዳደሩ ባለፉት 9 ወራት የተሰሩ የመሰረተ ልማት ግንባታዎችን ሪፖርት ለምክር ቤት አባላት ያቀረቡት በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ ዋና ስራ አስኪያጅ አቶ አንዱዓለም ሙሉ በከተማ አስተዳደሩ ከተያዙ 66 ጅምር የልማት ስራዎች 29 የሚሆኑት ተጠናቋል ብለዋል። ቀሪ ፕሮጀክቶችን ለማጠናቀቅም እየተሰራ ነው ይላሉ። በዚህ በጀት ዓመት የማይጠናቀቁ በተለያየ ምክንያት ውላቸውን ከፍት ጋር ሆነን ያቋረጥ ናቸው። በኢንተርፕራይዞች በተለይ የተያዙ የተወሰኑ የውሃ ማፋሰሻ ስራዎች አሉ፣ ፕሮጀክቶች አሉ። እነሱ ደግሞ እንዴት ነው የሚያልቁት፣ በምክር ባለስልጣን እንዴት እናስጨርሳቸው ብለን በአጭር ጊዜ ውስጥ ለመጨረስ ነው እያስቀመጥን ያለ ነው። ከህብረተሰቡ ባልና ሴት ባፈነገጠ መልኩ ሰዎችን አግቶ ገንዘብ የሚጠይቁ አካላት ላይ ህጋዊ እርምጃ ለመውሰድ እየተሰሩ ያሉ ተግባራት መኖራቸውን የሚናገሩት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቧይ በጥናት ላይ የተመሰረቱ ስራዎች እየተከወኑ መሆኑንም ተናግረዋል። በቅርቡ የያዝናቸው አሉ። በቀጣይም ደግሞ የተለዩ በዚህ ዙሪያ ላይ የተጠኑ የተለዩ ግለሰቦች አሉ። እነሱ ላይ በህግ ቁጥጥር መዋል መቻል ያለባቸው። ለዚህ ደግሞ የኦፕሬሽንና የምርመራ ቡድን እና የመረጃ ቡድን ተደራጅቶ ወደ ስራ አስገብተናል። በቅርቡ ከህዝቡ ጋር ተቀናጅተን በዚህ ድርጊት ውስጥ የተሳተፉ አካላትን ለህግ በማቅረብ ህዝባችን የምንክስ ይሆናል ማለት ነው። በጥቅሉ የከተማችን አንጻራዊ ለውጥ፣ አንጻራዊ ሰላም እንዲመጣ በመደረጉ የህዝቡ ድርሻ በትልቁ ሊመሰገን ይገባዋል። ለአመታት በህብረተሰቡ ዘንድ የሚቀርቡ የንጹህ መጠጥና የመንገድ ግንባታ ስራዎችን ሰርቶ ለማጠናቀቅ ትኩረት ተሰጥቶ እየተሰራ መሆኑንም አንስተዋል። የመልካም አስተዳደር ችግር ሆኖ ህዝባችን እያሰቃየ የቆየ ነው። የመንገድ መሰረተ ልማት ከፍተኛ የሆነ የመልካም አስተዳደር ችግር ነው። በተለይ ከአዙ አርበኞች አደባባይ የሚገነባው ለዘመናት የቆየ በመሆኑ ይሄም በዋናነት ፕሮጀክቱ ከመጓተት ካስከተለው አደጋ በላይ በከተማው ያሉ አስፓልቶች ላይ ሁሉም የትራፊክ ፍሰት በከተማው አስፓልቶች በመሆኑ አስፓልቶች ለጉዳት እንዲዳረጉ አድርጓል። በታለመለት ጊዜ፣ በተቀመጠላቸው ጊዜ ፕሮጀክቶች እንዲጠናቀቁ ሁላችንም የበኩላችን ሚና ምንወጣ ነው የሚሆነው። በምክር ቤቱ በተመረጡ የአስፈጻሚ ተቋማት የ9 ወራት አፈጻጸም ሪፖርት ቀርቦ ለከተማ አስተዳደሩ ለስራ ምቹ የሆኑ ረቂቅ ደንቦች ቀርበው ውይይት ተደርጎባቸው እንደሚጸድቁ ከምክር ቤቱ ያገኘነው መረጃ ያመላክታል።